ውድ የቻናሌ ተከታታዮች በእያላችሁ በሰላማችሁ ይብዛ። እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። የቪዲዮችን ርዕስም የሚያተኩረው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ ከሚለው ኮመን ኮርስ ወይም ለፍሬሽማን ኮርስ ለናቹራልና ሶሻል ተማሪዎች የሚሰጠውን የመጀመሪያ ዲግሪ የመጀመሪያ ሴሚስተር ኮርስ ላይ ይሆናል። ሁለት ርዕሶች ላይ ነው ቪዲዮ የሚያተኩረው። አንደኛው ዘ ሾፕ ኦፍ ኢትዮጵያ ኤንድ ኢትስ ኢምፕሊኬሽን እና ደግሞ ከዛ ይህንን ከጨረስን በኋላ ዘ ቤዚክ ስኪልስ ኦፍ ማፕ ሪዲንግ የሚለውን እናያለን። ከዛ በኋላ እንጨርሳለን ማለት ነው። በጣም አጭርና ግልጽ የሆነች ኮርስ ቶፒክ ነች። ወዲያውኑ ነው የምጨርሳት። በጥሞና ተከታተሉ። ቪዲዮውን እስከ መጨረሻው ለማየት ሞክሩ፣ ጽንሰ ሀሳቡን እንድትረዱት ማለት ነው። እና ደግሞ ቪዲዮውን ስትጀምሩ ላይክ፣ ሼር ኤንድ ሰብስክራይብ ማድረግ እንዳይረሳ። እንዲሁም ሰብስክራይብ ስታደርጉ የደወል ምልክቷን በመጫን ለብዙ ሰዎች ይህ ቪዲዮ እንዲዳረስ ለማድረግ ሞክሩ። አመሰግናለሁ። አሁን ቀጥታ ወደ ቪዲዮ ገባለሁ ማለት ነው። ዘ ሾፕ ኦፍ ኢትዮጵያ ኤንድ ኢትስ ኢምፕሊኬሽን ምንድን ነው? በዚህ ላይ የምናየው ካንትሪስ ኦፍ ዘ ወርልድ ሀብ ዲፈረንት ካይንድ ኦፍ ሾፕስ ዛት ካን ቢ ዲቫይድድ ኢንቱ ፋይቭ ሜን ካታጎሪስ። አሁን በዓለም ላይ ያሉ ሀገራት የተለያየ ሾፕ አላቸው። ይህ ሾፓቸውም በስንት ይከፈላል? በአምስት ይከፈላል። እሺ እንዴት ነው የሚሆነው? አሁን እሱን አብረን እኔ ጋር እናያለን ማለት ነው። ስለዚህ እነዚህ በአምስቱ የዓለም ሀገራት የሚለዩባቸው የሾፕ አይነቶች ምን ምን ናቸው ከተባለ ምን ምን አይነት ሾፖች አሉ ከተባለ የመጀመሪያው ኮምፓክት ሾፕ ነው። ከዛ ፍራግመንትድ፣ ኢሎንጌትድ ኤንድ ፕሮፍሬትድ፣ ከዛ በኋላ ፕሮትሮድድ የሚባል ሾፕ አለ ማለት ነው። ስለዚህ ዚስ ሾፕስ ሃቭ ኢምፕሊኬሽንስ ኦፍ ዲፌንስ። የእነዚህ ሀገራት የሾፕ መለያየት ዲፌንሲቭ ፎርስ ላይ የሆነ ተጽዕኖ ያሳድራል። አስተዳደር ላይ አድሚኒስትሬሽን ላይ ተጽዕኖ ያሳድራል። ኢኮኖሚክ ኢንተግሬሽን ላይ ዊዝን ዘ ካንትሪ፣ በሀገራት ውስጥ ያለውን የዲፌንሲቭ ፎርስ የአድሚኒስትሬሽን እና ኢኮኖሚክ ኢንተግሬሽን ላይ ምን አለው ማለት ነው? ተጽዕኖ አለው። ምን የሀገራት የሸፓቸው መለያየት ማለት ነው። ዌዘር ሰም ካይንድስ ኦፍ ሸፕ ኢዝ አድቫንቴጀስ ቱ ኤ ካንትሪ ኦር ኖት ይላል። ስለዚህ የየሀገራቱ ሸፕ ለሀገራቱ የሆነ ጥቅም ይኖረዋል፣ የሆነ ጉዳትም ይኖረዋል ማለት ነው። እሺ ሀውኤቨር ዲፔንዲንግ ኦን መኒ አዘር ፋክተርስ፣ ከሌሎች ፋክተሮችንም ወይም ሌሎች ተጽዕኖዎችንም ግምት ውስጥ በማስገባት የሀገራትን ሸፕ ስንከፋፍል ኮምፓክት ሸፕ ካንትሪስ፣ ኮምፓክት ሸፕ ያላቸው ሀገራት ኮምፓክት ሸፕ ካንትሪስ። ዘ ዲስታንስ ፍሮም ዘ ጂኦግራፊ ሴንተር ኦፍ ዘ ስቴት ቱ ኤኒ ኦፍ ዘ ቦርደርስ ዳዝ ኖት ቫሪ ግሬትሊ። ለምሳሌ አሁን አስ ኤግዛምፕል እንበልና አንድ ሀገር ኮምፓክት ሸፕ ነው ያላት እንበልና የሆነ ስቴት አስ ሴንተር ላይ ተቀምጧል። ስለዚህ ከዛ ከስቴቱ አንጻር የሌሎችን የሀገሪቱን ጂኦግራፊካል ፕሌሶችን ለማየት ስንሞክር ምንድን ነው ያላቸው እርቀት ከመንግስቱ ወይም ከመንግስት ከአድሚኒስትሬሽን መቀመጫው ያላቸው እርቀት ምንድን ነው? ኦልሞስት የተቀራረበ እና ተመሳሳይ ነው ተብሎ ይገመታል ነው። ኢት ኢዝ ኢዘር ፎር ዲፌንስ፣ ለማስተዳደር በጣም ቀላል ነው። ሶሽዮ ኢኮኖሚክ ኢንተግሬሽኑ ለማካሄድም ቀላል ነው። እንደገና ደግሞ ካልቸራል ኢንተግሬሽኑም ለማካሄድ ምንድን ነው በጣም ቀላል ነው ማለት ነው። እሺ ምን አይነት ሸፕ ያላቸው ሀገራት? ኮምፓክት ሸፕ ያላቸው ሀገራት። እደግመዋለሁ፣ ዘ ዲስታንስ ፍሮም ዘ ጂኦግራፊክ ሴንተር ኦፍ ዘ ስቴት ኦፍ ቱ ኤኒ ኦፍ ዘ ቦርደርስ ዳዝ ኖት ቫሪ ግሬትሊ። ይሄ ነው ዋናው ኮንሰፕት ማለት። ፍራግመንትድ ሸፕ ካንትሪስ፣ አሁን ደግሞ የሆነ የተለያዩ የዓለም ሀገራት ፍራግመንትድ ሸፕ ያላቸው ሀገራት አሉ። እነሱ ሀገራት ደግሞ ዘ አር ዲቫይድድ ፍሮም ዘ አዘር ፓርት ባይ አይዘር ዋት፣ አንደኛው ውሃ ሊሆን ይችላል፣ ላንድ ማስ መሬት፣ እና ደግሞ ምን አዘር ካንትሪስ። አሁን ደግሞ የሆነን ሀገር እንወስድና ፍራግመንትድ ሸፕ ካንትሪ ነው ያለው ካልን ያ ሀገር ግዴታ ምን መሆን አለበት? በውሃ አካላት የተከፋፈለ በተለያዩ መልክዓ ምድሮች የተከፋፈለ፣ በሸለቆ ሊሆን ይችላል፣ በተራራ ሊሆን ይችላል፣ በተለያየ የመሬት ቅርጽ በፕላቶ ሊሆን ይችላል የተከፋፈለ መሆን አለበት። እንደገና ደግሞ አዘር ካንትሪስ እንዲሁም በሌሎች ሀገራት ራሱ ምን መሆን አለበት? የተከፈለ መሆን አለበት። ስለዚህ ፍራግመንትድ ካንትሪ፣ አንድ ሀገር ፍራግመንትድ ካንትሪ ለመባል ግዴታ ምን መሆን አለበት? ዘ አር ዲቫይድድ ፍሮም ዘ አዘር ፓርትስ ባይ አይዘር ዋተር ላንድ ኦር አዘር ካንትሪስ። እሺ ኢሎንጌትድ ሸፕ ካንትሪ ያላቸው ስንል ኢሎንጌትድ ሸፕ ካንትሪስ ዘ አር ጂኦግራፊካሊ ሎንግ። እሺ የጂኦግራፊ አቀማመጣቸው በጣም ረጃጅም የሆኑ
ዛይ አር ሪሌቲቭሊ ዋት ሪሌቲቭሊ ናሮ ላይክ ዋት ቺሊ ልክ እንደ ቺሊ ጠበብ ጠበብ ያሉ ሀገራት። እነዚህ ሀገራት ምን ይባላሉ? ኢሉንጌትድ ሻርፕ ካንትሪስ። ፕሮፍሬትድ ሻርፕ ካንትሪስ ስንልስ ምን ማለት ነው? ፕሮፍሬትድ ሻርፕ ካንትሪስ በአራተኛ ደረጃ የምንከፍልበት ማለት ነው። ኤ ካንትሪ ዛት ኢዝ ኮምፕሊትሊ ሰራውንድስ አናዘር ካንትሪ። ዋው! አንድ ሀገር ሌላ ሀገር ሙሉ በሙሉ ምን የሆነ ከሆነ ሰርክልድ ያደረገ የከበበ ከሆነ ኤንድ አዘር ካንትሪስ ላይክ ዘ ሪፐብሊክ ኦፍ ሳውዝ አፍሪካ። የሪፐብሊክ ኦፍ ሳውዝ አፍሪካን ከአፍሪካ ማፕ ኦፍ አፍሪካ ላይ ሄዳችሁ ስታዩ በሌላ ሀገር ምን ያለች ናት? ሙሉ በሙሉ የተከበበች ከሆነች። ኤ ካንትሪ ዛት ኢዝ ኮምፕሊትሊ ሰራውንድስ አናዘር ካንትሪ ላይክ ዘ ሪፐብሊክ ኦፍ ሳውዝ አፍሪካ። ለምሳሌ አሁን ሌላ ሀገርም ሙሉ በሙሉ እየከበበች ሀገር ከሆነች ምን ትባላለች? ፕሮፕሬትድ ሻርፕ ካንትሪ። እሺ፣ ዘ ካንትሪ ዊች ኢዝ አን ኤግዛምፕል ኦፍ ፕሮፕሬትድ ሻርፕ ካንትሪ ኢዝ ናውን አስ ሪፐብሊክ ኦፍ ሳውዝ አፍሪካ። ዋይ? ቢኮዝ ኤ ካንትሪ ዛት ኢዝ ኮምፕሌትሊ ሰራውንድስ አናዘር ካንትሪ። የስ ዘ ላስት ዋን ፕሮትሮድ ሻርፕ ካንትሪ። ፕሮትሮድ ሻርፕ ካንትሪ ስንልስ ምን ማለት ነው? ፕሮትሮድ ሻርፕ ካንትሪ እሺ፣ ካንትሪስ ዛት ሃቭ ዋን ፖርሽን ዛት ኢዝ ማች ሞር ኢሎንጌትድ ዛን። አንደኛው ፖርሽን ምን የሆነ በጣም ረጅም ከሆነ ማች ሞር ኢሎንጌትድ ዛን። እሺ፣ ዘ ረስት ኦፍ ዘ ካንትሪ ላይክ ማይናማርን ኤርትራ። ማይናማርና ከኤርትራን የዓለም ካርታ ላይ ወይም ደግሞ የአፍሪካ አሁን ኤርትራን ከአፍሪካ ካርታ ስናይ እነዚህ ሁለቱ ሀገራት ያላቸው ሸፕ ምንድን ነው? ዋን ፖርሽን ዛት ኢዝ ማች ሞር ኢሎንጌትድ። አንደኛው ሸፕ ምንድን ነው? ማች ሞር ኢሎንጌትድ ነው ዛን ዘ ረስት ኦፍ ዘ ካንትሪ ላይክ ማይናማሬን ኳት ኤርትራ ማለት ይቻላል ማለት ነው። እሺ፣ ዜር አር ቫሪየስ ዋይ ኦፍ ሜጀሪንግ ሸፕስ ኦፍ ካንትሪስ። አሁን የሀገራትን ሸፕ ወይም ቅርጽ ይቅርታ ሸፓቸውን የምንለካበት የተለያየ ቴክኒክ አለ። ከእሱ ቴክኒክ ውስጥ የተወሰነውን እናያለን ማለት ነው። ዚስ ሜጀር ሳር ናውናስ ዘ ኢንዳይሲስ ኦፍ ኮምፓክት ነስ ይባላል ማለት ነው። there are various ways of measuring the shape of a country. These measures are known as indices of compactness. These indices measures the deviation of the shapes of a country from the circular shape. አሁን ይሄ indices ምንለው ነገር ምንድነው የምናደርገው? the deviation of the shape of a country from what? the circular shape which is the most compact shape. Indices of compactness እንደል ምንድነው? the most compact shape ነው. since there is no country with absolutely circular shape. ነገር ግን ምን የሆነ ሙሉ በሙሉ ሻፑ ሰርኩላር የሆነ አንድም የዓለም ሀገር የለም። የስ ፍጹማዊ አሁን ወይ ፍጹም በቃ ሙሉ በሙሉ ሰርኩላር የሆነ አንድም የዓለም ሀገር የለም። ዞስ አፕሮክሲሜቲንግ የሰርኩላር ሸፕ አር ሳይድ ቱ ቢ ሞር ኮምፓክት። እሺ፣ ዜር አር ፎር ሞስት ኮመንሊ ዩዝድ ሜጀርስ ኦፍ ኮምፓክትነስ። አሁን ኮምፓክትነስን ለመለካት የምንጠቀማቸው አራት ቴክኒኮች አሉ። እነሱ ቴክኒኮች ምን ምን ናቸው፣ እንዴትስ ማወቅ ይቻላል የሚለውን አብረን አሁን እኔ ጋር እናያለን ማለት ነው። ዘ ፈርስት ዋን ዘ ሬሽዮ ኦፍ ኤሪያ ኦፍ ኤ ካንትሪ ቱ ኢትስ ባውንደሪ ሌንግዝ። የአንድን ሀገር ኤሪያ እንወስዳለን። ለምሳሌ የኢትዮጵያን ኤሪያ ጂኦግራፊካል ኤሪያ እንወሰድን፣ ከዛ ኢትስ ባውንደሪ ሌንግዝ። ለምሳሌ ይሄ ማለት ምን ማለት ነው? ኤሪያ ባውንደሪ ሬሽዮ ይባላል። ስለዚህ ዘ ሃየር ዘ ኤሪያ ባውንደሪ ሬሽዮ ዘ ግሬተር ዘ ዲግሪ ኦፍ ኮምፓክትነስ። አሁን ለምሳሌ በኤሪያቱ ባውንደሪ ሬሽዮ እየጨመረ በሄደ ቁጥር የሀገራቱ ዲግሪ ኦፍ ኮምፓክትነስ ምን እያለ ይሄዳል? አብሮ እየጨመረ ይሄዳል ማለት ነው። ስለዚህ ዳይሬክትሊ ፕሮፖርሽን ያላቸው ማለት ነው። ዛት ሚንስ ኤሪያ ባውንደሪ ሬሽዮ ኤንድ ዘ ዲግሪ ኦፍ ኮምፓክትነስ አር ዳይሬክትሊ ፕሮፖርሽን፣ ኢንቨርስሊ አይደለም ማለት ነው። ስለዚህ ኤሪያ ባውንደሪ ሬሽዮ ጨመረ ማለት ምን ማለት ነው? ዘ ዲግሪ ኦፍ ኮምፓክትነስም አብሮ ጨመረ ማለት ነው። እሺ፣ ሁለተኛ ዘ ሬሾ ኦፍ የባውንደሪ ሌንግዝ ኦፍ ኤ ካንትሪ ቱ። አሁን ደግሞ ምን ልናመጣ ነው? ዘ ባውንደሪ ሌንግዝ ኦፍ ኤ ካንትሪን ወሰድን ቱ ኋት ቱ ዚጋ የስ ቱ ዘ ሰርከምፈረንስ ኦፍ ዘ ሰርክል ሃቪንግ ዘ ሴም ኤሪያ አስ ዘ ካንትሪ ኢትሰልፍ። አሁን ምንድነው የሀገራት ኤሪያ ጋር ተመሳሳይ የሆነ ሰርከምፈረንስ እንወስዳለን። ከዛ ዘ ሬሾ እንትን ዘ ባውንደሪ ሌንግዝ ኦፍ ካንትሪ አለን። ከዛ በኋላ ደግሞ ዘ ሰርከምፈረንስ ኦፍ ኤ ሰርክል ሃቪንግ ዘ ሴም ኤሪያ አስ ዘ ካንትሪ ኢትሰልፍ። ከፈለግን ለማወቅ ይሄ ምንድን ነው ዘ ዲግሪ ኦፍ ኮምፓክትነሱ ማወቅ የፈለግነው ሀገር ሰርከምፈረንስ አለ፣ በሱ ተመሳሳይ የሆነ ሰርከምፈረንስ ኦፍ ሰርክል እንወስዳለን። ከዛ
the ratio of the boundary length of a country to the circumference of a circle having the same area as the country itself. That means man boundary circumference ratio. Ya malat BC ratio malat no. That means B2 boundary to circumference ratio. Ibala le hole tanya malat. It measures how far the boundary of a country approximates the circumference of a circle of its own size. Therefore, the nearer the ratio to 1. Bear in mind, aziga badam bastawzu, eshi, boundary circumference ratio wada and yeta tagga bayeda kutar ila. Wada and alhon, and alal. Wada and yekarra bayeda kutar, approximate to 1 yohana bayeda kutar, eshi. The more compact, the degree of compactness rasu mani la yale yedal no, ye chamara, ye hadal. Kama jamara yogan andayam tata bajo. Ye ma jamara yom andan nabari ala. The ratio of area to boundary ratio ይጨምረ በሄደ ቁጥር the degree of compactness አብሮ ይጨምራና ይጨምራል ብለናል። እዚህ ጋር ግን ምንድነው የሚለው? The boundary to circumference ratio ወደ አንድ እየተጠጋ በሄደ ቁጥር የሀገራቱ degree of compactness ምን ይላል ማለት ነው? ይጨምራል ወይ ያ ማለት ነው? The nearer the ratio of boundary circumference to 1 shows the more compactness the country ብሎ ምን ማለት ይቻላል መናገር ይቻላል ማለት ነው። ሶስተኛ ነምበር 3 እሺ the ratio of the area of the country the ratio of the area of country to the circumference of the smallest inscribing circle ያ ማለት ምን ማለት ነው? አገሪቱ ምን አርጋ ያዘችው? ያው ሞስት ኦፍ ዘ ታይም ጂኦግራፈሮች በኢንተርኔት ክሮስ ቼክ እያደረጉ የሰሩት ኤክስፐሪመንት ነው። ዘ ሬሾ ኦፍ ዘ ኤሪያ ኦን ዘ ኤሪያ ኦፍ ዘ ካንትሪ ቱ ዘ ሰርከምፈረንስ ኦፍ ዘ ስሞለስት ኢንስክራይቢንግ ሰርክል ሰርክል ያ ማለት ዘ ሰርክል ዛት ፓስስ ታችንግ ዘ ኤክስትሪም ፖይንትስ ኦን ዘ ካንትሪ ኦፍ ዘ ባውንደሪ ኦፍ ዘ ካንትሪ። አሁን የሀገራት አሁን ለምሳሌ የኢትዮጵያን ካርታ ስታዩ ኤክስትሪም ባውንደሪ አለ፣ ከዛ ኤክስትሪም ባውንደሪ አለ። ልክ ኢንስክራይብድ ሰርክል ኢትዮጵያ ውስጥ ሳለም ብለን ብናስብ ከዛ ያ ኢንስክራይብድ ሰርክል ኢንስክ እንትን ምን የሆነውን ኤክስትሪም ባውንደሪውን የነካ ቢሆን ምንድነው የምንለው ማለት ነው። ይሄ ነገር ምንድነው ኤክስፐሪመንቱን ይሰራልናል ማለት ነው። ለድጋሙ ዘ ሬሾ ኦፍ ዘ ኤሪያ ኦፍ ዘ ካንትሪ ቱ ዘ ሰርከምፈረንስ ኦፍ ዘ ስሞለስት ኢንስክራይቢንግ ሰርክል ያ ማለት ዛት ሚንስ ኤሪያ ሰርከምፈረንስ ሬሾ ኤሪያ ሰርከምፈረንስ ሬሾ። አሁን ምን ምን ያየን? መጀመሪያ ኤሪያ ቱ ባውንደሪ ሬሾ አየን፣ ከዛ ባውንደሪ ሰርከምፈረንስ ሬሾ አየን። አሁን ደግሞ ምን መጣን? ኤሪያ ሰርከምፈረንስ ሬሾ። ባውንደሪ ሰርከምፈረንስ አለና ኤሪያ ሰርከምፈረንስ ሬሾ። እሺ ኤሪያ ሰርከምፈረንስ ሬሾ ኤ ምን ማለት ነው? ሲ ኤሪያ ሰርከምፈረንስ ሬሾ። እሺ ኢት ኮምፔርስ ዘ ኤሪያ ኦፍ ዘ ካንትሪ ዊዝ ዘ ሰርከምፈረንስ ኦፍ ዘ ሰርክል ዛት ፓስስ ታችንግ ዘ ኤክስትሪም ፖይንትስ ኦን ዘ ባውንደሪ ኦፍ ዘ ካንትሪ the higher the area to circumference ratio ይሄ ማለት area to circumference ratio እየጨመረ በሄደ ቁጥር ይሄ area circumference ratio እየጨመረ በሄደ ቁጥር እሺ ይሄ እየጨመረ ሲሄድ ማለት ነው እየጨመረ ሲሄድ the greater the degree of compactness degree of compactness ምን ይላል አብሮ ይጨምራል ማለት ነው። ምን የመጀመሪያ እንትኑ ላይ እንዳየ ነው ማለት የመጀመሪያው concept እንዳየ ምንድን area to boundary ratio ሲጨምር ዘ ዲግሪ ኦፍ ኮምፓክትነስ የሚጨምራል ብለናል። እዚህም በተመሳሳይ ኤሪያ ቱ ሰርከምፈረንስ ሬሾ እየጨመረ ሲሄድ ዲግሪ ኦፍ ኮምፓክትነስ አብሮ እየጨመረ ይሄዳል ነው የሚለው። እሺ ዘ ሬሾ ኦፍ ዘ አክቹዋል ኤሪያ ኦፍ ዘ ካንትሪ ቱ ዘ ስሞለስት ፖሲብል ኢንስክራይቢንግ ሰርክል አሁን አራተኛ ላይ የምናየው ማለት ነው። በአራተኛ ደረጃ የምናየው ምንድን ነው? እዚህ ጋር ያለው አራተኛ ምን ይለኛል? እሺ ከለሬን መቀየር እችላለሁ። እሺ አራተኛ the ratio of the actual area of the ratio of the actual area of a country to the smallest possible inscribing circle around the smallest mendem smallest possible inscribing circle was said kaza the area to mendem mendem over area to a to a prime a prime ማለት ምን ማለት የስሞለስት ኢንስክራይብድ ሰርክሉ ኤሪያ ማለት ነው። እቺ a prime ማለት ምንድነው? the smallest possible sorry the smallest possible እሺ ይቀርታ ዘ ስሞለስት ፖሲብል ኢንስክራይቢንግ ሰርክሏ ኤሪያን ኤ ፕራይም ብለን ብንሄድ ማለት ነው። ኤ ፕራይም ብለን ብንሄድ እሺ ኤ ማለት ደግሞ ምን ማለት ነው? ዘ አክቹዋል ኤሪያ ኦፍ ኤ ካንትሪ ማለት ነው። ኤ ካፒታል ኤ ብዬ ስወክል ምን ማለት ዘ አክቹዋል ኤሪያ ኦፍ
ዘ ካንትሪ እያልኩ ነው ማለት ነው። እሺ ዘ ኤሪያ ቱ ኤሪያ ዘ ኤሪያ ቱ ዘ አክቹዋል ኤሪያ ኦፍ ኤ ካንትሪ ቱ ዘ ስሞለስት ፖሲብል ኢንስክራይቢንግ ሰርክልስ ኤሪያ ሬሾ ማለት ነው። እሺ ዘ ኤሪያ ኦፍ ዘ ኢንስክራይቢንግ ሰርክል ኢዝ ዘ ኤሪያ ኦፍ ዘ ስሞለስት ፖሲብል ሰርክል የስ ቅድም ብያለሁ። ዘ ኤሪያ ኦፍ ዘ ኢንስክራይብድ ሰርክል ኢዝ ዘ ኤሪያ ኦፍ ዘ ስሞለስት ፖሲብል ሰርክል ሁዝ ሰርከምፈረንስ ፓስስ ትሩ ዘ ኤክስትሪም ፖይንት ዞን ዘ ካንትሪ ሶሪ ዘ ባውንደሪ ዘ ኤክስትሪም ፖይንት ዞን ዘ ባውንደሪ። እሺ ሃፍ ሌንግዝ ኦፍ ዘ ሎንገስት ዲስታንስ ቢትዊን ዘ ቱ ኤክስትሪም ፖይንትስ ጊብስ ዘ ራዲስ ኦፍ ዘ ኢንስክራይቢንግ ሰርክል የስ። አሁን ምንድን ነው የሎንገስት ሌንግዙን ዲስታንስ በሁለት ኤክስትሪም ፖይንቶች መካከል የሆነ ምን ወሰድን ዲስታንስ ለካን። ከለካን በኋላ እሱን ለሁለት ስናካፍለው ምን እናገኛለን? ምን ይሰጠናል? ጊብስ ዘ ራዲየስ ኦፍ ዘ ኢንስክራይብድ ሰርክል ይሰጠናል ማለት። ስለዚህ ዘ ኒረር ዘ ሬሾ ቱ ዋን ፖሲቢሊቲ ቱ ላይ እንዳየ ነው ወይም ኬስ ቱ ላይ እንዳየ ነው። ኬስ ቱ ላይ ምን ነበር ያየን? ኬስ ቱ ይሄው እዚህ ጋር ማለት ዘ ሬሾ ኦፍ ዘ ባውንደሪ ሌንግዝ ኦፍ ዘ ካንትሪ ቱ ዘ ሰርከምፈረንስ ባውንደሪ ቱ ሰርከምፈረንስ ሬሾ ወደ አንድ ሲጠጋ ምን ብለናል? ኮምፓክት ዘ ዲግሪ ኦፍ ዘ ኮምፓክትነስ ኦፍ ዘ ካንትሪ ኢዝ ምንድን ነው ብለናል? ይጨምራል ብለናል። ኢንክሪዝስ ብለናል አለ ይጨምራል። እሺ ያ ማለት ዘ ኒረር ዘ ሬሾ ኦፍ ዘ ሬሾ ቱ ዋን ዘ ሞር ኮምፓክት ዘ ካንትሪ ኢዝ የሚለውን ኮንሰፕት ምን ማለት ነው ማስታወስ ነው። እሺ አሁን እስካሁን ያወራነውን አጠር አድርገን ምን ስናደርገው በቴብል ስንገልጸው ኢትዮጵያስ ሸፕ ኮምፔር ቱ ዘ ኔቦርስ ኢን ዘ ሆርን የኢትዮጵያን ሸፕ ከሌላ የጎረቤት ሀገራት ጋር ስናወዳድረው ማለት ነው። በዚህ ቴብል የምናየው ቴብል 1.3 ላይ የምናየው ማለት ነው። እሺ ካንትሪ አለን። ለምሳሌ የመጀመሪያ አንድ ኢትዮጵያን ወሰድን፣ ከዛ ሁለተኛ ጅቡቲ፣ ሶስተኛ ኤርትራ፣ አራተኛ ኬንያ፣ አምስተኛ ሱማሊያ ስናደርግ የኢትዮጵያ የቆዳ ስፋት ምን ብለናል? 1 ሚሊየን 106,000 ስኩዌር ኪሎ ሜትር ነው ብለናል አይደል? የስ ከዛ ባውንደሪ ባውንደሪ ሬሾው ደግሞ 5260 ነው ይለኛል። ይሄ 5260 ኪሎ ሜትር። እሺ አሁን ኬዝ 1 ኤሪያ ቱ ባውንደሪ ሬሾው አለ ያየ ነው። ይሄ በኬዝ 1 ያየ ነው ነው። ይሄ በኬዝ 2 ያየ ነው ነው። ይሄ ደግሞ በኬዝ 3 ያየ ነው ነው። ኬዝ 3 ለኬዝ 4 አልተገለጸልንም። እሺ እነዚህ ሶስቶችን እዚሁ ሰንጠረዥ ላይ እንያቸው። እሺ አሁን የኢትዮጵያን ኤሪያ ለባውንደሪ ሳካፍለው ምን መጣ? 210.27 ምን መጣ? ሬሾ መጣ ማለት ነው። ዩኒትለስ ነው በነገራችን፣ ዩኒት የለውም። እሺ ባውንደሪ ኢን ኪሎ ሜትር የስ ኪሎ ሜትር ነው የሚሆነው። ኤሪያ ቱ ባውንደሪ ሬሾ ይሄ ኪሎ በኪሎ ሜትር ማስቀመጥ ይችላል፣ ዩኒትለስ አይሆንም። ምክንያቱም ስኩዌር ኪሎ ሜትርን ለኪሎ ሜትር ሳካፍል ኪሎ ሜትር ይቀረኛል እዚህ ጋር ስላላስቀመጠ ነው እንጂ ማስቀመጥ ትችላላችሁ። ስለዚህ ምንድን ነው ይህን ቁጥር ለዚህ ቁጥር ስታካፍሉት ማለት ነው ይህን ታገኛላችሁ። ጅቡቲ ደግሞ 22,000 የቆዳ ስፋቷ ስንት ነው? ኤሪያቱ ባውንደሪ ሬሾን ለመፈለግ የጅቡቲን ኤሪያቱ ባውንደሪ ሬሾን ለመፈለግ ምን ማድረግ ነው? 22,000 ጊዜ ማለት ሲካፈል ለስንት ነው የሚሆነው? ለስምንት ሀያ አይደል? ለስምንት ሀያ ስታካፍሉት መድከም አይጠበቅብኝ ይኸው 26.83 ይመጣል ማለት ነው። ምን ኤሪያ ቱ ባውንደሪ ሬሾ። እሺ ባውንደሪ ቱ ሰርከምፈረንስ ሬሾ ማለት ነው። ባውንደሪ ቱ ሰርከምፈረንስ ሬሾ እዚህ ጋር ባውንደሪው እዚህ ጋር አለ። ከዛ ለምንድን ለሰርከምፈረንሱ ኤክስፐሪመንታል የተሰራ ነው ይሄ ኤሪያ ባውንደሪ ቱ ሰርከምፈረንስ ሬሾ ስንት መጣ? 1.41 መጣ ማለት ነው። እሺ ኤሪያ ቱ ሰርከምፈረንስ ሬሾ ደግሞ ኤሪያው እዚህ ጋር አለ፣ ይሄው ኤሪያው አለ። ከዛ ሰርከምፈረንስ ሬሾ ደግሞ የኢትዮጵያን መልክዓ ምድር ኤሪያ ለሰርከምፈረንሱ ስናካፍለው 2296.61 መጣ ማለት ነው። ይህንን ልክ እንደዚህ እያደረጋችሁ እናንተ ቸክ ማድረግ ትችላላችሁ ማለት ነው። እሺ ደቂቃ ሰዓት እንዳይሄድብን ወደ ሁለተኛው ቶፒክ እንግባ። ቤዚክ ስኪልስ ኦፍ ማፕ ሪዲንግ፣ ቤዚክ ስኪልስ ኦፍ ማፕ ሪዲንግ። አሁን ይህን ማንበብ ከመጀመራችሁ በፊት ቢያንስ ባትመልሱት እንኳ የአክቲቪቲውን ጥያቄ አንብባችሁት ሂዱ ማለት የሆነ ስታነቡ በኋላ በቀላሉ ምን እንዳነበባችሁ መረዳት ትችላላችሁ ማለት ነው። ምክንያቱም ይህን ጥያቄ ለመመለስ አይምሯችሁ ምንድን ነው ያቃጭላል ማለት ነው። ስለዚህ ዲፋይን ኤ ማፕ፣ ማፕ ማለት ምን ማለት ነው የሚለውን ዲፋይን አድርጉ ይላል። ዋት ኢዝ ማርጂናል ኢንፎርሜሽን ኦፍ ማፕ፣ የማፕ ማርጂናል ኢንፎርሜሽን ማለትስ ምን ማለት ነው? ሃው ኢምፖርታንት ኢዝ ኢት ቱ ሪድ
ማፕስ። እሺ ካርታን ማንበብስ ያለው ጥቅም ምንድን ነው ይላል። እሺ ስቴት ዘ ኢምፖርታንስ ኦፍ ማፕ። እሺ እንደገና የካርታ ጥቅምስ ምንድን ነው? ስለዚህ እነዚህን ሶስት ጥያቄዎች ለመመለስ ምንድን ነው አሁን በደንብ ሄደን እኔ ጋር ስናየው ወይም እናንተ ስታነቡት ምን ይላል ግልጽ ይሆንላችኋል ማለት ነው። ይሄ በጣም ቀላል የሆነ ኮርስ ነው። እሺ ዋት ኢዝ ኤ ማፕ? ኤ ማፕ ኢዝ የቱ ዳይሜንሽናል ስኬልድ ሪፕሬዘንቴሽን ኦፍ ፓርት። ምንድን ነው አለኝ? ቱ ዳይሜንሽናል። ዋን ዳይሜንሽናል አላለኝ፣ ቱ ዳይሜንሽናል ስኬልድ። ኦኬ ያ ማለት ምን ማለት ነው? ካርታ ስናንብ ኮኦርዲኔት ፖይንት እንጠቀማለን ማለት ነው። ስታጠኑ አሁን ምን ማለት ነው? እሺ ሶሻል ናቹራሎች በደንብ ይሄ ይገባችኋል። ሶሻሎችም እንደዛው ማት ስትማሩ ኤክስ ዋይ ፕሌን ስታስቀምጡ አሁን ምንድን ኤክስ ዋይ ፕሌን ካርታ ሲነበብ እንደዚህ ነው የሚነበበው ማለት ነው። ያ ማለት ሎንግቲቱዲናል እና ላቲቱድ ላይኖችን አገናኝተናል። አንድም ቦታ የምናገኘው አብሶሌት ሎኬሽኑ ማለት ነው። ሞስት ኦፍ ዘ ታይም ካርታ ስታነቡ አብሶሌት ሎኬሽን ነው። ሪሌቲቭ ሎኬሽን ያን ያክል ሪኮ እንትና ብዙም እንትን አይደለም። አብሶሌት ሎኬሽኑን ነው የምታገኙት፣ ትክክለኛ መረጃውን ማለት ነው። እሺ ስለዚህ እንደዛ ከሆነ ምንድን ነው የምታደርጉት? ኤ ማፕ ኢዝ ኤ ቱ ዳይሜንሽናል ስኬልድ ሪፕሬዘንቴሽን ኦፍ ኤ ፓርት ኦፍ ኦር ኤ ሆል ኦፍ ዘ አርዝ ሰርፌስ ኦን ኤ ፍላት በዲ ሰች አስ ኤ ፒስ ኦፍ ፔፐር ብላክ ቦርድ ውድ ኦር ክሎዝ። እሺ አሁን ምንድን ነው የመሬትን እንግዲህ መሬትን ምንድን ነው መሬትን በወረቀት ላይ ወይም ብላክ ቦርድ ላይ ወይም የሆነ እንጨት ላይ ወይም ልብስ ላይ ምንድን ነው ግልጽ እና በአጭር ቋንቋ ለመረዳት ምንድን ነው የምናስቀምጥበት ዘዴ ቱ ዳይሜንሽናል የሆነ ስኪል በስኬል የተቀመጠ የማጥኛ ዘዴ ምን ይባላል ማለት ነው? ማፕ ይባላል ማለት ነው። እሺ ማፕ ሪዲንግስ። አሁን ዲፋይን ማፕ፣ ማፕን ዲፋይን አድርጉ ስትባሉ ይቺን ይኸው ይቺ ትመልሷል እዚሁ ጋር። ምንም ከባድ ነገር አይደለም እዚህ ጋር ማለት ነው። እሺ ማፕ ሪዲንግ እሺ ኢንኮምፓስስ የሲስተማቲክ አይደንቲፊኬሽን ኦፍ ናቹራል ፊቸርስ ማንሜድ ፊቸርስ። እሺ አሁን ካርታ ስናንብ ደግሞ ምን አሉ? ኢንኮምፓስስ የሲስተማቲክ አይደንቲፊኬሽን ኦፍ ናቹራል ፊቸርስ። አሁን የተፈጥሮ ገጽታዎች አሉ ወይም ሁናቴዎች የምንላቸው ካርታ ላይ የምናንባቸው ክሪቲካሊ፣ እነሱን በደንብ ካርታው ላይ መረዳት አለብን ማለት ነው። እሺ ማንሜድ ፊቸርስ፣ አሁን ደግሞ የሰው ልጅ የሰራቸውስ አሁን የሰው ልጅ ውጤቶች የሆኑ ነገሮችም ምንድን ነው? ለምሳሌ ቅርስ ሊሆን ይችላል። ብቻ የተለያዩ ስራዎች ካርታ ላይ ተቀምጠው ልታገኙ ትችላላችሁ። ስለዚህ የእነሱን ገጽታ ምንድን ማለት አለብን? ካርታ ላይ መረዳት እንችላለን ማለት ነው በቀላሉ። እሺ ናቹራል ፊቸርስ ኢንክሉዲንግ፣ ለምሳሌ ናቹራል ፊቸርስ ሲባል የተፈጥሮ ገጽታዎች ወይም ሁኔታዎች የምንላቸው ለምሳሌ እሺ ማውንቴንስ ተራሮች፣ ፕላቶስ ይሄ ለጥ ያለ መሬት የምንለው፣ እሺ ሂልስ ይሄ ገደል የምንለው፣ ቫሊ ሸለቆ፣ ሪቨርስ ወንዞች፣ እሺ ኦሽን ውቅያኖስ፣ ሮክስ አለት፣ ፕሌንስ የሚባሉ እነዚህ አይነት ነገሮችን ካርታ ላይ ምን ትላላችሁ? ታነባላችሁ። ምን ምን አልኩኝ? ናቹራል ፊቸርስን፣ ማውንቴንስ፣ ፕላቶስ፣ ሄልስ፣ ቫሊስ፣ ሪቨርስ፣ ኦሽንስ፣ ሮክሴን፣ ፕሌንስ። ኦን ዘ አዘር ሃንድ በሌላ መንገድ ደግሞ ማን ሜድ የሰው ልጅ እጅ የሰው ልጅ አሻራ ያረፈባቸው ወይም በሰው ልጅ እጅ የተሰሩ ካርታ ላይ የሚነበቡ ነገሮች። እሺ ማፕ ሪዲንግ ነው እያወራን ያለን በነገራችን። እሺ ፊቸርስ ኢንክሉዲንግ ለምሳሌ መንገድ ሊሆን ይችላል፣ ሪልዌይ የባቡር ሀዲድ ሊሆን ይችላል፣ ህንፃዎች ቢውልዲንግስ። ይኸው እዚህ ጋር ቢውልዲንግስ ተረዱኝ። እሺ ያው በደንብ ትኩረት እንድትሰጡ ስለምፈልግ ነው እንደዚህ እያደረጉ እንትን ነው። እሺ ዳምፕ፣ ዳምፕ ሲባል ዳምፕ ሳይሆን ዳም ግድብ ማለት ነው። ግድብ አሁን ለምሳሌ ኢትዮጵያ ውስጥ የተለያዩ ግድቦች አሉ። እነዛን ግድቦች ካርታ ላይ ተቀምጠው ብታገኙ ይህ ግድብ የምንለው ነገር ህንፃ፣ ሪልዌይስ፣ ሮድስ እነዚህ የሰው ልጅ አሻራ ያረፈባቸው ናቸው፣ ግን ካርታ ላይ ምን ይላሉ? ይቀመጣሉ ማለት ነው። ኦልዞ መኒ ዲስፕሊንስ ዩዝ ማፕስ ዘይ ሃብ ስፔሻል ሲግኒፊካንስ ፎር ጂኦግራፈርስ አስ ኤ ፕራይመሪ ቱልስ ፎር ዲስፕላይንግ ኤንድ አናላይዚንግ ስፔሻል ዲስትሪቢሽንስ ፓተርንስን ሪሌሽን። እስቺ ስፓሻል ዲስትሪቢዩሽን ስፓሻል የምትል ቃል በየቦታው ትደጋገማለች፣ ትኩረት ሰጧል። እሺ ማኒ ዲሲፕሊንስ ዩዝ ማፕስ ለምሳሌ የተለያዩ የጥናት ዘርፎች ሊሆኑ ይችላሉ ወይ የትምህርት አይነቶች ሊሆኑ ይችላሉ። እንትን በቃ ነገሮችን በቀላሉ ቀለል አድርጎ ለመረዳት እንዲያግዘን ምን ያሉ ካርታ ያስፈልገናል። ለምሳሌ ዘይ ሃቭ ስፔሻል ሲግኒፊካንስ ፎር ጂኦግራፈርስ አስ የፕራይመሪ ቱል። አዎ ለጂኦግራፈሮች ይሄ ካርታ የምንለው ነገር እንዲሁም ምንድን ነው ፕራይመሪ ቱል ነው፣ የመጀመሪያ መሳሪያቸው ነው። እናንተ ጥናት ስትጀምሩ
እስክሪብቶና ወረቀት ይዛችሁ እንደምትቀርቡት ሁሉ የጂኦግራፈሮች ጥናታቸውን ለማካሄድ የፕራይመሪ ቱላቸው ምንድን ነው ማለት ነው? ካርታ ነው። ፎር ዲስፕላይንግ ኤንድ አናላይዚንግ ስፓሻል ዲስትሪቢሽንስ። ስፓሻል ዲስትሪቢሽን ሲባል ይሄ የተረጋጋ ወይም ደግሞ በቃ የሆነ የጊዜ ሁኔታው ትንሽ ቆየት የሚል ስርጭት ቢኖር፣ ፓተርንም ቢኖር፣ ሪሌሽንም ቢኖር እሱን ለማወቅ ምን ያስፈልጋል? ካርታ ይጠቀማሉ። ምን ጂኦግራፈሮች ማለት ነው። ሲንስ ዚስ ፊቸርስ ካን ኖት ኢዚሊ ቢ ኦብዘርቭድ ኤንድ ኢንተርፕሬትድ ኢን ሪል ላንድስኬፕስ። አዎ ለምሳሌ በቃ ሪል ማለት ከእውነታው የተፈጥሮ ገጽታ ላይ እነዚህ ነገሮች ምንድን ነው በትክክል ምን ብለው ላይገኙ ይችላሉ? ተቀምጠው ላናገኛቸው እንችላለን። ስለዚህ ማፕስ አር ኢሴንሻል ቱ ጂኦግራፈርስ። ስለዚህ በዚህም ምክንያት ካርታ ምንድን ነው ለጂኦግራፈሮች፣ ጂኦግራፊ ለሚያጠኑ ሰዎች ምንድን ነው ፕራይመሪ ቱል ነው ማለት ነው፣ ወይም አስፈላጊ መሳሪያ ነው ማለት ነው። እሺ ዘ ኢምፖርታንስ ኦፍ ማፕስ። ይህን ካለን ስለ ካርታ ዲፊኒሽን እና ማፕ ሪዲንግ ምን መምሰል አለበት የሚለውን ኮንሰፕት ካየን፣ እሺ ካርታ ማንበባችንስ ጥቅሙ ምንድን ነው የሚለውን ደግሞ ስናይ፣ ፕሮቫይድስ ዘ ቤዝስ ፎር ሜኪንግ ጂኦግራፊካል ዲቴይልስ ኦፍ ሪጅንስ ሪፕሬዘንትድ። እሺ ምንድነው የሚለን፣ ፕሮቫይድ ዘ ቤዝስ ፎር ሜኪንግ ጂኦግራፊካል ዲቴይልስ ኦፍ ሪጅንስ ሪፕሬዘንትድ ዛት ሚንስ ዘ ጂኦግራፊካል ፋክተርስ ኦፍ አን ኤሪያ ሳች አስ ሪሊፍ ድሬኔጅ ኤንድ ሴትልመንት። እነዚህ ነገሮች ሴትልመንት፣ አሁን እነዚህ ነገሮች ምን ለማድረግ ሪሊፍ አለ ድሬኔጅ እና ሴትልመንት የምንላቸው እነዚህ ሶስት ኮንሰፕቶች ለማወቅ ምን ያስፈልገናል? ካርታ ያስፈልገናል። አዎ ጂኦግራፊካል ፋክታቸው ምን ይመስላል፣ የጂኦግራፊ ዳራቸው ወይም እውነታቸው ምን ይመስላል የሚለውን ለማወቅ ካርታ ምን ይላል ጥቅም አለው ማለት ነው። ማፕስ አር ፓወርፉል ቱልስ ፎር ሜኪንግ ስፓሻል አናላይሲስ። የስ ቅድምም ብያለሁ አሁንም ተደገመ፣ አናላይሲስ ኦፍ ጂኦግራፊካል ፋክትስ ኦፍ ኤሪያስ ሪፕሬዘንትድ ይላል። ዘ ፓወርፉል ፓወርፉል ማለት በጣም ኃይለኛና አስፈላጊ የሆነ መሳሪያ ማለት ምን ለማድረግ ፎር ሜኪንግ ስፓሻል አናላይሲስ ኦፍ ጂኦግራፊካል ፋክትስ ኦፍ ኤሪያስ ኤንድ ሪፕሬዘንትድ። እንግዲህ ሁላችንም ይህን ኮርስ እናነባለን ብዬ አስባለሁ። ግን ስናነበው ግን ምንድነው ኢነርጂያችንን ከፍ አድርገን ኮንሰፕቹዋሊ ለመረዳት እንሞክር፣ ከመሸምደድ ይልቅ ማለት ነው። ከሸመደድ ነው ቶሎ ነው የሚጠፋ፣ ግን ኮንሰፕቹዋሊ ተረዱት፣ በጣም ቀላል ነው። እሺ ማፕስ አር ዩዚፉል ፎር ጊቪንግ ሎኬሽንስ ኦፍ ጂኦግራፊካል ፊቸርስ ባይ ቫሪድ ሜትድስ ኦፍ ግሪድ ሪፈረንስ ፕሌሲንግ ኔሚንግ ይላል። እሺ ማፕስ አር ዩዚፉል ፎር ዋት ጊቪንግ ሎኬሽንስ፣ አሁን የሆነን ቦታ ወይም የጂኦግራፊካል ፊቸር ተፈጥሯዊ ሁኔታ ወይም ሊሆን ይችላል ማንሜድም ሊሆን ይችላል። ስለዚህ ምንድን ነው በተለያየ ሜትድ ወይም በተለያየ ቴክኒክ በመጠቀም ለምሳሌ ግሪድ ሪፈረንስ ሊሆን ይችላል፣ ፕሌስ ኔሚንግ የቦታ ስያሜን በመጠቀም ሊሆን ይችላል ለማመልከት ምንድን ነው ካርታ በእጅግ በጣም እና በጣም ጠቃሚ ነው ማለት ነው። እሺ ማፕስ አር ዩዝድ ኦን ቫሪየስ ዲሲፕሊንስ ላይክ ላንድ ዩዝ ፕላኒንግ፣ ሚሊታሪ ሳይንስ፣ አቪዬሽን፣ ቱሪዝም፣ ማሪን ሳይንስ፣ ፖፕሌሽን ስተዲስ፣ ኤፒዲሞሎጂ፣ ጂኦሎጂ፣ ኢኮኖሚክስ፣ ሂስትሪ፣ አርኪኦሎጂ ኤንድ አግሪካልቸር። እሺ ኦኬ፣ አሁን ማፕ ምን ይላል ለተለያዩ የትምህርት ዘርፎች ምን ይላል ጥቅም ይሰጣል። ለምሳሌ ላይክ ላንድ ዩዝ ፕላኒንግ፣ አሁን ለምሳሌ የመሬት አጠቃቀምን ምን ለማድረግ በፕላን ለማድረግ በቅድ ለማድረግ ማለት ነው። ኢትዮጵያ ውስጥ አሁን ይሄ አስቸጋሪው ነገር ነው። መሬትን አሁን በአግባቡ እንጠቀማለን ቢባል ይሄ ውሸት ነው የሚሆን። እሺ ሚሊታሪ ሳይንስ፣ አሁን ሚሊታሪ ሳይንስስ ምን ይመስላል የሚለውን ለምሳሌ የኢትዮጵያ ምንድን ነው የሚባለው ዲፌንሲ ፎርስ ነው የምንለው፣ ይህ በቃ ይሄ የኢትዮጵያ መከላከያ ሰራዊት የምንለው ማለት ነው። ስለዚህ እሱ የኢትዮጵያን ዳር ድንበር ለማስከበር ምንድን ነው የኢትዮጵያን ካርታ ማወቅ አለበት። በቃ በደንብ እንዲሁም በቃ በደንብ ይጠቀሙበታል ተብሎ ከሚታሰቡት ካርታን ይጠቀሙታል ተብሎ ከሚታሰቡት ውስጥ በጣም አስፈላጊ ቦታ የሚሆነው እሱ ነው፣ ሚሊታሪ ሳይንስ የምንለው ማለት ሚሊታሪ ሳይንስ። እሺ ሌላ አቪዬሽን ማለት አቪዬሽን ታውቁታላችሁ። ለምሳሌ አሁን ፕሌኖች የሀገር ውስጥ በረራ ሲያካሄዱ ሊሆን ይችላል፣ የሀገር ውጭ በረራ ሲያካሄዱ ሊሆን ይችላል ኮምፓስ ይጠቀማሉ፣ ካርታን በደንብ ይጠቀሙታል ማለት ነው። እሺ ቱሪዝም፣ አዎ ለምሳሌ የኢትዮጵያ የቱሪዝም ዘርፍ የቱሪዝም ቢሮ ራሱ ካርታን በደንብ እና በደንብ ይጠቀማል። ዳር እስከ ዳር ጫፍ እስከ ጫፍ የኢትዮጵያን
ተፈጥሮ ሀብት የተፈጥሮ ሀብት ሊሆን ይችላል፣ ሰው ሰራሽ ሀብት ሊሆን ይችላል። ማንኛውም ነገር ምን ይላል? በካርታ ያውቃል ማለት ነው። እሺ፣ እንደገና ማሪን ሳይንስ ምንለው የማዕድን ቁፋሮ ላይ የሚሰሩት ሶሻሎች፣ ይሄ ምንድን ነው ነው ናቹራሎች ናቸው ብቻ፣ ሶሻሎች ነው ናቹራሎች። ጂኦሎጂ የሚባል ኮርስ ይሰጣል። እና እሱ ኮርስ ምንድን ነው ማዕድን ቁፋሮ ምን መምሰል እንዳለበት እና የት ቦታ እንደሚገኝ ምናምን በካርታ ነው የሚታወቀዋል። ስለዚህ እዚህ ቦታ ላይ ይኖራል ብለው ካሰቡ ያስቀምጡታል። ካስቀመጡ በኋላ ምን ያደርጉታል? ካርታውን በስነ ስርዓት ይጠቀሙበታል ማለት ነው። እሺ፣ ፖፑሌሽን ስተዲስ የዝንብ ብዛትን ለማጥናት ካርታ ያስፈልጋል። ኤፒዲሞሎጂ ጂኦሎጂን ለማጥናት ያስፈልጋል። ኢኮኖሚክስን፣ ሂስትሪን፣ አርኪኦሎጂ፣ አግሪካልቸር ኤንድ ሶን ሌላውም የትምህርት ዘርፎች ላይ ሊገባ ይችላል ማለት ነው። እሺ፣ ይቅርታ። እሺ፣ ሶሪ ሶሪ ሶሪ። እሺ ይቅርታ፣ ስልኬን ሳይለንት ስላላደረኩ ነው። ስለዚህ እንደዚህ እያለን ማየት እንችላለን ማለት ነው። ስለዚህ ሌላኛው ጥቅሙ ደግሞ ማፕ ሜክስ ስቶሬጅ ኦፍ ዘ ጂኦግራፊካል ዳታ ኦፍ ኤሪያስ ሪፕሬዘንትድ ይላል። እንግዲህ ምንድን ነው የጂኦግራፊካል ዳታዎችን ወይም የአንድን የተለያዩ ኤሪያዎች አሉ፣ የተለያዩ ቦታዎች አሉ። የነዛን ቦታዎች ጂኦግራፊካል ዳታ ወይም ጂኦግራፊካል ኢንፎርሜሽኑን ለማስቀመጥ ምን ይላል ይጠቅማል ማለት ነው። ማፕሳር ፖቴንሻል ዩዝርቱ አሲስ ሪሊየብል ሜጀርመንት ኦፍ ጂኦግራፊካል ፊቸርስ። እሺ፣ ከዛ ዘ ሜጀርመንትስ ካን ቢ ኤሪያ ሳይዝ ኤንድ ዲስታንስ። የሚለኩት የምንለካቸው ነገሮች ምን ሊሆን ይችላሉ? ኤሪያ ሳይዝ እና ዲስታንስ ሊሆን ይችላል ማለት ነው። እሺ እሺ፣ ታይፕስ ኦፍ ማፕስ የሚለውን እናይና ይህ ቻፕተር ያልቃል ማለት ነው። በጣም አጭር ቻፕተር ነች። እሺ፣ ታይፕስ ኦፍ ማፕ የካርታ አይነቶች፣ ዜር አር መኒ ታይፕስ ኦፍ ማፕስ አኮርዲንግ ቱ ዜር ፐርፐዝ ኤንድ ፋንክሽን። ስለዚህ ካርታን በሁለት እንትን በታይፕ እንከፋፍለዋለን። ያ ታይፕ ማለት ሲባል ምንድን ነው? ቤዝድ ኦን ፐርፐዝ ኤንድ ፋንክሽን ፎር ዘ ፐርፐዝ ኦፍ ዚስ ይላል። ኮርስ ይላል ቶፕ ምንድን ነው? ቶፖግራፊካል ኤንድ ስታቲካል ማፕስ አር ኮንሲደር ቤዝድ ኦን ፐርፐዝ። ዘጠነኛ ክፍል ላይ ይመስለኛል ቤዝድ ኦን ፐርፐዝ ካርታን ስንከፍል በሁለት ነው የምንከፍል። አሁን እዚህ ጋር እንዳለ ዳይሬክትሊ የተቀመጠ ምንድን ቶፖግራፊካል እና ስታቲስቲካል ዋት ማፕስ። እሺ አሁን ምን ልትባሉ ትችላላችሁ? ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ አባውት ዘ ፐርፐዝ ታይፕስ ኦፍ ማፕ ቤዝድ ኦን ፐርፐዝ፣ ወይም ደግሞ ዊች ዋን ኦፍ ዘ ፎሎዊንግ ክላሲፊኬሽን ኢዝ አንደር ዘ ታይፕስ ኦፍ ማፕ ቤዝድ ኦን ፐርፐዝ ተብላችሁ እንድትጠየቁ ትችላለች። ስለዚህ ቶፖግራፊካል እና ስታቲካል ማፕስ አር ኮንሲደርድ ቱ ቢ ዘ ፐርፐዝ ኦፍ ማፕስ ላይ ናቸው ማለት ነው። እሺ ቶፖግራፊካል ማፕስ፣ ቶፖግራፊክ ማፕስ ዲፒክት ዋን ኦር ሞር ናቹራል ኤንድ ካልቸራል ፊቸርስ ኦፍ አን ኤሪያ። እሺ ቶፖግራፊክ ማፕስ ስንል ምንድነው ጥናታችን የሚያተኩረው ምን ላይ ነው? ዋን ኦር ሞር አንድና ወይም ከዛ በላይ የሆኑ እሺ ናቹራል ኤንድ ካልቸራል ፊቸርስ ኦፍ አን ኤሪያ ላይ ነው ማለት ነው የሚያተኩረው። እሺ ዘይ ኩድ ቢ ስሞል ትንንሽ ሊሆን ይችላሉ፣ ሚዲየም እሺ፣ ከዛ ላርጅ ስኬል ዲፔንዲንግ ኦን ዘ ሳይዝ ኦፍ ዘ ኤሪያ ሪፕሬዘንት። ስለዚህ እዚህ ጋር የሚጠኑ ካርታዎች ምንድን ነው የሚያስፈልጉ ካርታዎች? ስሞል ስኬል ማፕ ሊሆን ይችላል፣ ሚዲየም ስኬል ማፕ እና ላርጅ ስኬል ማፕ ቤዝድ ኦን ዋት ዘ ሳይዝ ኦፍ ዘ ኤሪያ ሪፕሬዘንት። አዎ ልንወክለው በፈለግነው ኤሪያ ሳይዝ የምንጠቀመው የካርታ ስኬል ምን ይላል ይወሰናል። ለምሳሌ ትንሽ ስኬል ትንሽ ሳይዝ ከሆነ ማጥናት የፈለግ ማወቅ ካርታ ልንሰራ ፈልለት የፈለግነው ቦታ ምን እንጠቀማለን ማለት ነው። ስሞል ስኬል ከዛ ሚዲየም ከዛ ላርጅ ማለት ነው። እሺ ኮንተንት ኦፍ ቶፖግራፊካል ማፕስ ዲፔንዲንግ ኦን ዘ ፐርፐዝ ኦፍ ማፕ ስኬል ኦፍ ማፕ ኤንድ ዳታ ኦፍ ዴት ኦፍ ኮምፕሌሽን ኤንድ ዘ ኔቸር ኦፍ ላንድ ሪፕሬዘንትድ። ኦኬ እዚህ ጋር በደንብ ትኩረት እንስጠው። እሺ ምንድን ነው እያለኝ ያለው? እሺ ዘ ኮንተንትስ ኦፍ አሁን ኮንተንትስ ኦፍ ቶፖግራፊክ ማፕ ሊይዝ የሚችለው ይላል ወይም ዲፔንድስ ኦን ወይም ትኩረቱን የሚያደርገው አንደኛው ዲፔንድ ኦን ዘ ፐርፐዝ ኦፍ ማፕ፣ አንደኛው ፐርፐዝ ኦፍ ማፕ ላይ ነው። ይኸው ይሄኛው ነው አንድ። ሁለተኛ ስኬል ኦፍ ማፕ፣ ስኬል ኦፍ ማፕ ሲባል ምንድን ነው? ስሞል ስኬል ነው፣ ሚዲየም ስኬል ነው፣ ላርጅ ስኬል ነው የምንለው ማለት ነው። ሁለተኛ ስኬል ላይ ያተኩራል ማለት ነው። ስኬል ላይ ከዛ ዴት ኦፍ ኮምፕሌሽን ሊጨረስበት የታሰበበት ወይም የታቀደው ቀን ዴት ኦፍ ኮምፕሌሽን
ከዛ ዘ ኔቸር ኦፍ ዘ ላንድ ሪፕሬዘንትን እንደገና ደግሞ ልንወክለው በካርታ ልናስቀምጠው የፈለግነው የመሬት ተፈጥሯዊ ሁኔታ ውስጥ ምን ይመስላል የሚለው ላይ ያተኩራል ማለት ነው። ስንት ነገሮች ላይ ነው እንግዲህ? አራት ነገሮች ላይ። ምን ምን ላይ? ዲፔንድ ኦን ዘ ፐርፐዝ ኦፍ ማፕ፣ አንድ ስኬል ኦፍ ማፕ፣ ሁለት ዴት ኦፍ ኮምፕሌሽን፣ ሶስት ኔቸር ኦፍ ላንድ ሪፕሬዘንትድ፣ አራት ማለት ነው። አራት ነገሮች ላይ ያተኩራል ማለት ነው። ምን ቶፖግራፊክ ማፕስ ምንለው? እሺ ስፔሻል ፐርፐዝ ወይም ስታቲካል ማፕስ ምንለው ደግሞ ዚስ አር ማፕስ ከዛስ ዊች ሾው ዘ ዲስትሪቢሽን ኦፍ ዲፈረንት አስፔክትስ ሰቻስ የቴምፕሬቸርን ዲስትሪቢሽን እንደገና ደግሞ የዝናብን ስርጭት ሴትልመንት የሰው ልጆችን አቀማመጥ ሊሆን ይችላል ቬጂቴሽን። እሺ ከእነዚህ ላይ የሚያተኩር ካርታ ምን ይባላል? ስፔሻል ፐርፐዝ ወይም ደግሞ ስታቲስቲካል ማፕስ ይባላል ማለት ነው። እሺ ግልጽ ነው ብዬ አስባለሁ። ስለዚህ ዚስ አር ማፕስ ዊች ሾው ዘ ዲስትሪቢሽን ኦፍ ዲፈረንት አስፔክትስ ምንድን ነው የምናየው? ስርጭት ዲስትሪቢሽን ኦፍ ዲፈረንት አስፔክትስ ዘ ዲስትሪቢሽን ኦፍ ዋት ለምሳሌ ቴምፕሬቸር ሊሆን ይችላል። ዘ ዲስትሪቢሽን ኦፍ ቴምፕሬቸር፣ ዘ ዲስትሪቢሽን ኦፍ ሬንፎል፣ አሁን ደግሞ ሴትልመንት ለምሳሌ የሰው ልጅ አቀማመጥ ምናምን ሊሆን ይችላል። ሌላም ሌላም ነገር ቬጂቴሽን፣ አትክልቱ፣ የእጽዋት አስረጫጨት ምን ይመስላል የሚለው የምናጠናው በምን አይነት ካርታ ነው? ስፔሻል ፐርፐዝ ወይም ደግሞ ስታቲስቲካል ማፕስ በምንለው ማለት ነው። እሺ ማርጂናል ኢንፎርሜሽን ኦን ማፕስ ወይም ደግሞ ኤሌመንትስ ኦፍ ማፕስ የሚባሉ ማርጂናል ኢንፎርሜሽን፣ በቃ ካርታ ስታጠኑ ካርታ ላይ ማየት ያለባቸው ትኩረት ልትሰጧቸው የሚገቡ ዋና ዋና ነገሮች ማለት ነው። እሺ ማርጂናል ኢንፎርሜሽን ኢዝ ሾን ኦን ኤ ማፕ ቱ ኢነብል ዘ ሪዲንግ ኤንድ ኢንተርፕሬቴሽን ኦፍ ማርጂናል ኢንፎርሜሽን የሚያሳየን ምንድን ነው? አንደኛው ዘ ሪዲንግ ቱ ኢኔብል ዘ ሪዲንግ ኤንድ ኢንተርፕሬቴሽን ኦፍ ዘ ጂኦግራፊካል ኢንፎርሜሽን ኦፍ አን ኤሪያ ፕሬዘንትድ ዚስ ኢንክሉድስ ዘ ፈርስት ዋን ኢዝ ታይትል ዘ ሰከንድ ዋን ኬ ኦር ሌጀንድ ስኬል ከዛ ቀጥለን ምን አለ ኖርዛሮ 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 ሲባል ካርታ ላይ ስታነቡ ልክ እንደዚህ ሲሆንና ኖርዛሮ ነው የሚቀመጥ በብዛት ካርታ ላይ ከዛ ማርጂን ከዛ ኤፍ ላይ ዴት ኦፍ ኮምፕሌሽን እሺ ታይትል ሲባል የካርታው ርዕስ ማለት ነው። ኢት ኢዝ ዘ ሄዲንግ ኦፍ ዘ ጊቨን ማፕ ዊች ቴልስ ዋት ዘ ማፕ ኢዝ ኦል አባውት። ካርታው ስለምን ነው የሚያወራ የሚነግረው የሚለውን የሚነግረን ምን ነው የካርታ ርዕስ ነው። የት ላይ ይገኛል? ከካርታው ከላይ ጫፍ ላይ ነው የምታገኙት ማለት ነው። ለምሳሌ አንዳንዴ በልብስ የተሰሩ ምናምን በአቡጀዲ የተሰሩ እና ደግሞ በትልልቅ ወረቀት የተሰሩ ምንድን ነው ፔፐር ላይ የተሰሩ ካርታዎችን ልታገኙ ትችላላችሁ። ስለዚህ ካርታውን ስታነቡ ታይትሉ የሚገኘው የት ጋር ነው? ከካርታው ራስጌ ማለት ነው፣ ከላይ ነው የሚገኘው ማለት ነው። እሺ እሺ ኬ ሌጀንድ ኢት ኢዝ ይሄ እነዚህ ደግሞ የመፍቻ የምንላቸው ማለት ነው። እሺ ኢት ኢዝ ዘ ሊስት ኦፍ ኦል ኮንቬንሽናል ሲምቦልስ ምን ነው የሚይዙት? ዘ ሊስት ኦፍ ኮንቬንሽናል ሲምቦልስ ከዛ ኤንድ ሳይንስ እንደገና ደግሞ ሳይንስ ሾን ኦን ዘ ማፕ ዊዝ ዜር ኢንተርፕሬቴሽንስ ያሳየናል። ኬ የምንለው ነገር ማለት ነው። ለምሳሌ ስለ አፈር አይነቶች ከሆነ ካርታው የተሰራው የአፈሩ አይነት ጥቁር አፈር የሚባል አላል ግራጫ ምናምን ምንለው የአፈር አይነት አለ። እነሱን የአፈር አይነቶች ምንድነው ካርታ ላይ ምንድነው በተለያየ ከረር ማሳየት ብንፈልግ ምንድነው የምንጠቀመው? ኬ እንጠቀማለን ማለት ነው። እሺ እሺ ታይፕስ ኦፍ ሶይል የሚለው ለምሳሌ የካርታው ምን ሆነ ርዕስ ሆነ ማለት እስኬል ኢት ኢዝ ዘ ሬሾ ቢትዊን ዘ ዲስታንስ ኦን ዘ ፓፕ ዘ ማፕ ሶሪ ዘ ሬሾ ቢትዊን ዘ ዲስታንስ ኦን ዘ ማፕ ኤን ዘ አክቹዋል ግራውንድ ዲስታንስ። ካልኩሌሽን እንኳ የለውም እኮ በጣም ቀላል ነው። እዚህ ጋር ኮንሰፕቷን ብቻ መረዳት ማለት ነው። እሺ ኢት ኢዝ ዘ ሬሾ ኦፍ ዘ ዲስታንስ ኦን ዘ ፓፕ ዘ ማፕ ኤን ዘ አክቹዋል ግራውንድ ዲስታንስ ዘ እሺ ስኬል ስኬል ሚንስ ግን ኢን ጀነራል ሜቢ አንዳንዴ እንግዲህ እንደሚያስተምሯቸው ሌክቸሮች ሊለያይ ይችላል። በካልኩሌሽን ጥያቄ ከጠየቋችሁ ምንድን ነው ዘ ዲስታንስ ኦን ዘ ማፕ የሆነ ቦታ ዲስታንስ ኦን ማፑ ላይ ካርታ ላይ ያለው ዲስታንስ ይህን ያክል ነው ተብሎ ይሰጣቸዋል። ያ ማለት ኤስ ኦን ማፕ ማፕ ካርታ ላይ ያለው እርቀት ሲካፈል መሬት ላይ ያለው እርቀት ማለት አክቹዋል ግራውንድ ዲስታንስ አክቹዋል በቃ ትክክለኛ ግራውንድ አክቹዋል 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 ማለት ሚንስ ሪል ማለት ነው። አክቹዋል ግራውንድ ፋት ግራውንድ ዲስታንስ ትላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ስትፈልጉ ምን እየፈለጋችሁ ነው? ማፕ ስኬል ማፕ ስኬል ኩች እዚህ ከዋልቱ ዘ ዲስታንስ ኦን ዘ ማፕ ካርታ ላይ ያለው እርቀት ሲካፈል በመሬት ላይ ያለው እርቀት የላወር ግሬድ ላይ እየተማራችሁት ማለት ነው። ስኬል ኢኔብልስ ዘ ማፕ ዩዘርስ ቱ ኢንተርፕሪት ዘ ግራውንድ ሜጀርመንት ላይክ ስኬል አሁን ለምሳሌ ምን ምን ለማሳየት ይጠቅመናል? አሁን ለምሳሌ ዘ ግራውንድ ሜጀርመንት ላይክ ሮድ ዲስታንስ
የተለያዩ አሁን ካርታ ላይ አሁን ቀደም ምን ብለናል፣ መንገድ ምናምን ካለ ማን ሜድ ፌቸሮችን ለማሳየት ስንፈልግ ኤሪያል ሳይዝ፣ ኤሪያል ሳይዝ እና ደግሞ ግራዲየንት፣ እነዚህ ነገሮች ለማስቀመጥ ግዴታ ምን ያስፈልጋል? ማፕ ስኬል ያስፈልጋል ማለት ነው። ኢት ካን ቢ ኤክስፕረስድ አስ ሪፕሬዘንታቲቭ ፍራክሽን። በምን ሪፕሬዘንታቲቭ ፍራክሽን ዋይ? ለምን ቅድም ምን ብለና መጀመሪያ ያልቅድ ዘ ዲስታንስ ኦን ዘ ማፕ ዲቫይደድ ባይ ዘ አክቹዋል ግራውንድ ዲስታንስ ስለሆነ ምንድን ነው ፍራክሽን ነው የምናገኘው ማለት ነው። ስለዚህ እንደገና ስቴትመንትስ ኦር ቫሪያብል፣ በስቴትመንት ሊቀመጥ ይችላል በቫሪያብልም ልንገልጸው እንችላለን። እንደገና ደግሞ ኤሊነር ግራፊካል ስኬል ሊሆን ይችላል ማለት እሺ። ስኬልን ስንገልጽ በምንድን በፍራክሽን ሊሆን ይችላል፣ ባይ ፍራክሽን፣ ስቴትመንት ኦር ቫሪያብል ስኬል፣ ኤሊነር ኦር ግራፊካል ስኬል ሊሆን ይችላል ማለት ነው። እሺ ኖርዝ አሮ ማፕ ስናደርግ ኖርዝ አሮውን ማየታችን ጥቅሙ ምንድን ነው የሚለውን ስናይ ኢት ኢዝ ኢንዲኬትድ ዊዝ ዘ ኖርዝ ዳይሬክሽን ኦን ማፕ። ምንድን ነው የሚያሳየን? የካርታ ላይ የሰሜኑን አቅጣጫ ነው የሚያሳየን ማለት ነው። ዩዝርቱ ናው ዛዘር ኢምፖርታንት ዳይሬክሽን ሶ ዘ ማፕ ኤሪያ ላይክ ምን ኢስትን እንወስናለን፣ ዌስት፣ ሳውዝ እና እንደገመው ይሄን ምን ብሎ ይሄን አጥፉት፣ ዌስት ይሄ እየጥፋ ምን ያደርጋል? እሺ ከኖርዝ ተነስ ከኖርዝ አንጻር ምንድን ነው ኢስትን ዌስትን እና ሳውዝን የአንድን ቦታ ምስራቁ ክፍል ይሄ ነው፣ ምዕራቡ ክፍል ይሄ ነው፣ ደቡቡ ክፍል ይሄ ነው እያለን መናገር እንችላለን ከካርታው አንጻር ማለት ነው። እሺ ካርታ እንግዲህ በእጃችሁ እንደያዛችሁ አድርጋችሁ ሰውትና ማለት ግን ስታጠኑ ግን በደንብ ግልጽ እንዲሆንላችሁ ሪሶርስ በእጃችሁ ስለሆነ የአንድ ሀገር ካርታ ጎግል ላይ ያወርዱና ከዛ ስታጠኑ ጎን ለጎን እዩት፣ በቃ አብራችሁ የበለጠ ግልጽ እንዲሆንላችሁ ማለት ነው። ዴት ኦፍ ኮምፕሊሽን እሺ ካርታው የተጠናቀቀበት ጊዜ ኢት ኢዝ ዴት ኦፍ ማፕ ፐብሊኬሽን ወይም ካርታው የተዘጋጀበት ቀን ማለት ነው። ዚስ ኢኔብልስ ማፕ ዩዘርስ ቱ ሪያላይዝ ዌዘር ዘ ማፕ ኢዝ አፕዴትድ ኦር አውትዴትድ። ያ ማለት ካርታው የተሰራበት ጊዜ ረጅም ነው ወይስ አጭር ነው የሚለውን ካርታ የሚያነቡ ሰዎች ለመረዳት ያግዛል። ይሄ ደግሞ ምን ይባላል? ዴት ኦፍ ኮምፕሊሽን ካርታው የተዘጋጀበት ቀን ወይም ዓመተ ምሕረቱን ጨምሮ ማለት ነው። አዎ ይሄ ነው ያለው ነገር። እንግዲህ ዘ ማርጂናል ኢንፎርሜሽን ኦፍ ማፕስ የሚባሉት እኒህ ናቸው። እሺ ከዛ ዘ ቤዚክ ፕሪንሲፕልስ ኦፍ ማፕ ሪዲንግ፣ አሁን ካርታ ስናነብ ምን ማድረግ አለብን የሚሉትን አጠራ አድርገን እኒህና ይህን ቪዲዮ እንጨርሳለን ማለት ነው። ቤዚክ ፕሪንሲፕልስ ኦፍ ማፕ ሪዲንግ፣ ቤዚክ ፕሪንሲፕልስ ኦፍ ማፕ ሪዲንግ ኢን ዲቨሎፒንግ ማፕ ሪዲንግ አቢሊቲስ ኤንድ ስኪልስ። እሺ የካርታ የማንበብ ችሎታችንን ለማዳበር እና የተለያዩ ስኪሎችንም በዛው ለዲቨሎፕ ለማድረግ ሰርተን ቤዚክ ፕሪንሲፕልስ መስት ቢ አፕላይድ ባይ ዘ ማፕ ሪደር ቱ ትራንስሌት ማፕ ሲምቦልስ ኢንቱ ላንድስኬፕ ኢሜጅስ። ምንድነው ካርታ ላይ ያሉ የተለያዩ ሲምቦሎችን ወደ ምን መቀየር ነው? ወደ ለምሳሌ የኢትዮጵያን ካርታ እያነበብን ኢትዮጵያ መልክዓ ምድራዊ አቀማመጧ በምንድነው ኢማጂን ማድረግ መሞከር ማለት ነው። ስለዚህ ይሄ በዲቴል ማሰብ ያስፈልገዋል ማለት ነው። ስለዚህ ይሄ ደግሞ ቀስ በቀስ ምንድን ነው የሚዳብር ነገር ነው ማለት። ማፕ ሪደርስ መስት ሃቭ አይዲያስ አባውት ዘ ሲምቦል። ማፕ ካርታ የሚያነቡ ሰዎች ስለ ሲምቦል ወይም ስለ ካርታው ኬ ወይም ምንድን ነው ማርጂን ያልነው ነገር የለም፣ ስለ እሱ ምን ማድረግ አለባቸው መረዳት ወይም የሆነ አይዲያ ወይም ኖሽን ሊኖራቸው ይገባል ማለት ነው። ዘ ሲምቦል ኦልሶ ሪል ወርልድ፣ ስለ እውነታው ዓለም ሪል ወርልድ ሚንስ ሪል ወርልድ ሲባል ላንድስኬፕ የመሬት አቀማመጡ እንደማለት ነው። እሺ ኤቭሪ ማፕ ሲምቦል መስት ቢ ቪዥዋላይዝድ ባይ ዘ ሪደር ቱ ሪድ ኤ ማፕ ይላል። ማንኛውም ማፕ ላይ ያለ ሲምቦል ሲባል ምንድሩን ለማለት ነው ኬ ኬዩ ማለት ነው። ይሄ መፍቻ ምንላቸው በማፍቻው ላይ የሚቀመጡት ስለ እነሱ ምን ማድረግ አለበት ቪዥዋላይዝ ማድረግ አንባ ካርታ አንባቢ ቪዥዋላይዝ ማድረግ አለበት ማለት ነው። ዘ ፈርስት ሲምቦል ኢንትሮዲስድ ሹድ ቢ ዞስ ዊች ሪፈር ቱ ዘ ላንድስኬፕ ፊቸርስ ኦፍ which the reader already has some images. Map symbols should be introduced as needed. ከእንደገና ደግሞ ምን የካርታ ሲምቦሎች ይሄ ኬ ላይ መቀመጥ አለባቸው ያለ ነው ማለት ነው። ኬ ላይ ሲባል ካርታው ላይ አሉ፣ ከዛ በኬ ይቀመጣሉ። ሰከንድሊ ኖሌጅ ኦፍ ዳይሬክሽንስ ኢዝ አን ኢምፖርታንት ፕሪንሲፕል ኢን ሪዲንግ ማፕስ። አሁን ዘ ቤዚክ ፕሪንሲፕል ኦፍ ማፕ ሪዲንግ አል እያየን ያለ ነው። ስለዚህ በሁለተኛ ደረጃ የምናየው ምንድን ነው? ዘ ኖሌጅ ኦፍ ዳይሬክሽንስ ኢዝ አን ኢምፖርታንት ፕሪንሲፕል ኢን ሪዲንግ ማፕስ። እሺ ስለ አቅጣጫ ወይም አቅጣጫ ማለት ስለ ዳይሬክሽን ምንድን እውቀት ያስፈልጋል። ምን ለማድረግ? ካርታን ለማንበብ። ዋን ኦፍ ዘ ቤዚክ
functions of map is to help us to orient ourselves to locate places on the earth. Yes, kartan bevel mendeno menareg bota nwar yan bota meret lay men mareg no kuch mareg no miyasfelgo malta lemsale ye ካራ እንትን ስልክ ላይ ማፒንግ እንጠቀምና ለምሳሌ ከቦታ ቦታ ስንንቀሳቀስ ምንድን ነው የምናደርግ? ሰው ሳንጠይቅ የምንፈልገውን ቦታ ካርታ ላይ አይተን ኦኬ እዚህ ላይ ነው መሆን ያለበት ብለን እንገምታለን ማለት ነው። ስለዚህ እሱ ደግሞ ምንድን ነው ዳይሬክሽንን ማወቅ ያስፈልጋል ማለት ነው። እሺ አንለስ ሪደር ሾውስ ዘ ቤዚክ ዳይሬክሽንስ ሂ ኦር ሺ ሜይ ኖት ዩዝ ኤ ማፕ ኤፌክቲቭሊ። ስለዚህ ቤዚክ ዳይሬክሽን የሚባሉትን ለምሳሌ አቅጣጫ ጠቋሚ፣ ለምሳሌ ኖርት፣ ሳውዝ፣ ኢስት እና ዌስት የምንላቸውን የእነሱን አቅጣጫ ካላወቀ አንድ ካርታ የሚያነብ ሰው ካርታን በቀላሉ ምንድን ማድረግ አይችልም፣ መጠቀም አይችልም ማለት ነው። አዎ አይቻልም። ዝም ብሎ ወረቀት ላይ ማነብነብ ብቻ ዋጋ የለውም ማለት ነው። ምክንያቱም ምንድን ነው ካርታ ላይ ያየነውን ምንድን ነው መሬት ላይ አውርደን ሪል ወርል ላይ ኢማጅን ማድረግ አለብን ብለናል። ስለዚህ ግዴታ ዳይሬክሽን ማወቅ ያስፈልገናል። ቢፎር ሎኬቲንግ ዘ ፊቸርስ ዩዚንግ ማፕ ኖርዝ የስ ኖርዝ አሮ ሹድ ቢ ዲተርማይንድ። ምንድን ነው የተለያዩ ገጽታዎችን ካርታ ላይ ምን ከማድረጋችን በፊት ከማመልከታችን በፊት ኖርዝ አሮ ግዴታ ምን ማለት አለበት? ቀድሞ መጠቀም ሶሪ መቀመጥ አለበት። ዘ ሪደር ሹድ ሃቭ ፕራክቲስ ኢን ፋይንዲንግ ዚስ ዳይሬክሽን። ይህን ዳይሬክሽን ለማግኘት አንባ እንትን ካርታ የሚያነብ ሰው ምን ማድረግ አለበት? ፕራክቲስ ማድረግ አለበት፣ የተለያዩ ካርታዎችን እያነበበ። ኔክስት ዘይ ሹድ ለርን ቱ ሪድ ዳይሬክሽንስ ኦን ስፔሲፊክ ማፕ ኤንድ ዘ ሎኬሽን ኦፍ ፊቸርስ ሾን ኦን ዘ ማፕ ኢን ዘ ሪሌሽን ቱ ዋን አናዘር ይላል። እሺ ከዛ ማፕስ አር ኦቨር አር ከቨርድ ኢን ሲሪስ ኦፍ ላይንስ ዛት ሜክ አፕ ኤ ግሪድ ይላል። አዎ እንደገና ካርታዎች ምንድን ናቸው? በሲሪስ ኦፍ ላይንስ ምን ያሉ ናቸው? የከቨር የተደረጉ የተሸፈኑ ናቸው። እነዛ ስሬስ ኦፍ ላይኖቹ ደግሞ ምን ይባላሉ? ግሪድ ይባላሉ ማለት ነው። ዘ ላይንስ ሀብ ነምበርስ አኮምፓኒንግ ዘም ዛት አሎውስ ዩ ቱ አኩሬትሊ ፒን ፖይንት ዮር ሎኬሽን ኦን ማፕ። ስለዚህ እነዚህ ላይኖች ወይም ግሪድ ላይንስ የምንላቸው ምንድን ናቸው? ግሪድ ሪፈረንስ የምንላቸው ምንድን ናቸው? ለምንድን ያግዙናል? በቃ ካርታ ላይ ትክክለኛ የምንፈልገውን አቅጣጫ ወይም ቦታ ለማግኘት ያግዘናል። ስለዚህ ምን ብለናል? ቅድም መጀመሪያ ስንነሳ ካርታ ኢዝ የቱ ዳይሜንሽናል ስኬል ነው ብለናል። ያ ማለት በኤክስ እና በዋይ ዳይሬክሽን ነው የምናነበው ማለት ነው። ያ ማለት ኮኦርዲኔቲንግ ፖይንቱን በትክክል ማግኘት እንችላለን። ዋንስ ዩ ሃቭ ሎኬትድ ዌር ዩ አር፣ ዋንስ ዩ ሃቭ ሎኬትድ ዌን ዩ አር ይላል። የት እንዳለህ ራስን ካመለከት በኋላ ዘ ግሪድ ሲስተም ሜክስ ኢት ሲምፕል ቱ ጊቭ አን አኩሬት ዲስክሪፕሽን ኦፍ ዮር ሎኬሽን። ስለዚህ ግሪድ ሲስተም የምንለው ግሪድ ላይ ነው ሪፈረንሱ ያለህበትን አቅጣጫ ወይም ቦታ ወይም የምትፈልገውን ቦታ በትክክል ምን ይላል ይጠቁመሃል ወይም ይነግርሃል ነው። ዚስ ዲስክሪቢሽን ዊች ዊል ቢ ስሬስ ኦፍ ነምበርስ ኢዝ ናውን አስ ግሪድ ሪፈረንስ። አሁ ቀድም የተናገርኩት እንጂ ግሪድ ሪፈረንስ ነው መጀመሪያ ስናንብ ስናወራ ስለነበር ነው። ዚስ ዲስክሪቢሽን ዊች ዊል ቢ ስሬስ ኦፍ ነምበርስ ኢዝ ናውን አስ ግሪድ ሪፈረንስ። ስለዚህ ቻፕተር ዋንን በሁለት ቪዲዮ በፓርት ዋን እና ፓርት ቱ እንደዚህ ጨረስን። ቪዲዮን እስከ መጨረሻው አይታችሁ ከተመቻችሁ በድጋሜ ላይክ፣ ሸር ኤንድ ሳብስክራይብ ማድረግ እንዳይረሳ። እንዲሁም የተለያየ ሀሳብና አስተያየት ካላችሁ ኮመንት ላይ አስቀምጡልኝ። እኔ ለማስተካከል ፈቃደኛ ነኝ። አሁንም ደግሜ የምነግራችሁ የተለያዩ ተከታታይ ቪዲዮዎችን ስሰራ እንዲደርሳችሁ ቪዲዮውን ሳብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እንላለን። አመሰግናለሁ። ጨርሻለሁ። መልካም ጊዜ። በስኬት እንገናኝ።